ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናል የተከታታዮች ሰላም ነው ወይ? እንዴት ናችሁ? አላችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ተጠፋፍተናል አለው። እኔ ያለው ያው እንግዲህ በቅርቡ ወደ ኢትዮጵያ መሄድ ስላሰብኩ ለዛ ነው ትንሽ ቢዚ ሆኜ ነው። ብዙ የማስተካከላቸው ነገሮች አሉ። እንግዲህ ወደ ኤምባሲ ሄጄ ነበረ። ያው ከብዙ ድካም በኋላ ወረቀቶቼን አስተካክዬ መጥቻለሁ ማለት ነው፣ እግዚአብሔር ይመስገን። እና ያው ለዛ ነው የጠፋሁት። ወጣ ገባ ማለት አለ። ያው ብዙ እቃዎችን አስተካክላለሁ። ያው እኛ ሀበሾች ስንባል ደግሞ እቃ መግዛት ምናምን ብዙ ነገር አለ። ለቤተሰብ ምናምን ትንሽ እቃ መገዛዛት ነበረብኝ፣ ለራሴም እንደዛው። እና ለዛ ነው የጠፋሁት። እቃዬን እያስተካከልኩ ስለሆነ ነው። ትንሽ ቀናት ናቸው የቀሩኝ። ለማንኛውም አለው ለማለት ያህል ነው። ቻናሌን ሰብስክራይብ አድርጉ። እንግዲህ በተረፈ እንግዲህ እዚህ የምኖርበት ግቢ ቆንጆ የሆነ አረንጓዴ የሆነ ቦታዎችን ቀርጬ አበባዎች ምናምን በቃ ላይን ማራኪ የሆነ ቦታ ቀርጭ የላችኋለሁ። እዩና ዘና ፈታ በሉበት። እንደምትወዱት ተስፋ አደርጋለሁ። በጣም ቆንጆ ግቢ ነው ያለው እና እዩና እንግዲህ ላይናችሁ የሚማርክ ነገር ነው። ሰላማችሁ ብዝት ይበል። እወዳችኋለሁ። አሁን ወደ ቻናሌን ሰብስክራይብ አድርጉ። ወደ ቪዲዮ ወስዳችኋለሁ። መልካም ጊዜ። ሀይ ጓደኞቼ፣ ሰላም ነው ወይ? እንዴት ናችሁ? አላችሁ ወይ? እኔ ያለው እግዚአብሔር ይመስገን። በጣም ኃይለኛ ሙቀት ነው። ሪያድ ሙቀት የገለን ነው። እስኪ ውብ የሆነ አካባቢ ያለሁበት ግቢ እንዴት እንደሚያምር ላሳያችሁ። ያለው ማማሩ ትላላችሁ። ኢትዮጵያ ያችን የመሰለች ሀገር እንኳን እንደዚህ አይነት አበባ እንክብካቤ የሚያደርግላት አካል የላትም። እዚህ ግን እዩት እስቲ፣ መንገዱ ያምራል። መንገዱ እዚህ ጋ ሴራሚክ ነው የተነጠፈው መሬቱ። ከዛ እዚህ ጋ አበባዎች አሉ፣ አያምሩ? መንገዱ ያው በጣም ያምራል። ማሻአላ በሉ እስቲ። እንደ እሳት ሙቀቱ እንደ እሳት በሚያቃጥልበት ሀገር እንደዚህ አይነት ላይን የሚማርክ ነገር የሚታይበት ሀገር በጣም ገራሚ ነው። የእውነት በጣም ገራሚ ነው። አረንጓዴ በአረንጓዴ ያለው ማማሩ። ውሃ በቀን ሁለቴ ውሃ ይጠጣል እና የሚንከባከቡት ሰራተኞች አሉ፣ አትክልተኞች አሉ። እና እንግዲህ ያላቸውን የመንገድ ወክ እያረኩ መንገዱ ቢሄዱ አያልቅም። አንድ ቀበሌ ትላላችሁ። የእውነት ልሂድ እንዴ ወደዛ? እስቲ ለእናንተ ለማሳየት እኔ እንኳን መንገዴ በዛ በኩል ነበረ። ለእናንተ ለማሳየት ስል በዚህ ከችላለሁ። እዩ እንግዲህ ለአይናችሁ ጥሩ ነገር ማየት ጥሩ ነው። እዩ እስቲ። ኦኬ እንደምታዩት ነው። በጣም ያምራል። የቤቱ ፊት ለፊት ነው ይሄ። እዚህ ጋር ፓርኪንግ ነው፣ መኪና መቆሚያ አለ እዚህ ጋር እንደምታዩት። እዩ እንግዲህ ማብራቱ መሬት ላይ ነው በብዛት የሚበራው። አለ አንድና ማብራቶቻችን መሬት ላይ ነው። በጣም ደስ ይላል። የእኛ ክፍሎቻችን እነዚህ ናቸው፣ መስኮቶቻችን። ይሄ ማብራት የሚታይበት ክፍል የኔ ክፍል ነው። እዚህ ጋ መታጠቢያ ቤቴ መስኮት ነው። እዚህ ጋ የሌሎች ሰራተኞች መስኮት ነው። ከዛ በንገ ይሄ ጀርባው ነው፣ የእኛ የክፍሎቻችን ጀርባ ነው። እና መስኮት ስንከፍት እነዚህ አበባዎችን ነው የምናየው። በጣም ደስ ይላል ብቻ እኛም በሀገራችን እንደዚህ አረንጓዴ ነገር ያሳያል።